አባታችንም መላሶነታችንም በክርስቶስ ምስቀና በተባለ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ምሕረት ቆሞስ አባ ምሕረት ዘውዴ የዚህ ታላቁ ደብር አስተዳዳሪና እንደዚሁም የዚህ ታላቅ ሕዝብ መሪና ጠባቂ አይተ እግዚአብሔር ካህናት ለተልእኮም ትፋት ወንድሞች ዲያቆናት እንዲሁም እግዚአብሔር ጥሪ በመስማት የመጣችው አባቶች፣ እናቶች፣ ወንድሞች፣ የነገ ተረካቢ ህፃናት እስከ ሞት ድረስ ባፈቀረን በአንድ ልጁ በጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምናደራችው፣ እንደምናረፈዳችው፣ እንደምትከይ ሰዓት አደረሳችው። አሜን። ልም እግዚአብሔር አምላካችን ለአቅነታችን ብዛት ሳይሆን ለቸርነቱ ተመልክቶ በዚህ በቀደሰችው ስፍራ ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ለዘላለም የተመሰገነልን። የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነቷ እናትነት ፍቅሯ አይለየን። ቅዱሳን ሰማዕታት ደናግላን ለየክብራቸው የተመሰገኑልን። ጌታ ሆይ መለኮታዊ ቃልህን በልቦናችን ሰሌዳ ጽፍልን ዘንድ እንለምንሃለን። ጠላታችን ዲያብሎስን በቅዱስ መስቀል ታርቀ ከቤታችን ታስወግድልን ዘንድ እንለምንሃለን። እንደ እግዚአብሔር ፈቃድ እንደሱ ቸርነት ራሱ ባለቤቱ በሆነ ደቂቃ እኔንም እናንተንም እየባረከ ያስተምራል። የምንማማርበት የትምህርታችን ርዕስ የሆነው በዚህ ትንቢተ ኢሳያስ ምዕራፍ 30 ከቁጥር 15 ላይ ባለው ኃይለ ቃል ይሆናል። በመመለስና በማረፍ ትድናላችሁ ይላል። እስቲ ቃል ከኔ ጋር በሉት። በመመለስና በማረፍ ትድናላችሁ። ይህን ቃል የተናገረው ሰማይና ምድርን የፈጠረ እኔ እናንተን አሳምሮ የፈጠረ እግዚአብሔር አምላካችን። የትምህርቱ ዋናው ዓላማ ስለ ንስሐ ወደ እግዚአብሔር ቤት ስንመለስ ስለ ንስሐ መዳን ይሆናል። እንዲህ ስንመለስ እንዴት እንደምንድን ወደ እግዚአብሔር ቤት ስንመጣ በአጠቃላይ ስለ ንስሐ ሕይወት የሚያስተምር ስለሆነ ይህንን ርዕስ ላነሳ የቻልኩት ምክንያቱም እናንተ ብዙ ጊዜ ስለማላገኛችሁ ነው። በእለቱ ወንጌል ማስተማር እችላለሁ፣ ነገር ግን ስለ ንስሐ ሕይወት ላስተምራችሁ እግዚአብሔር ሊያስተምረን ስለፈለገ እንደ እግዚአብሔር ፈቃድ እንማማራለን። በመመለስና በማረፍ ምትላላችሁ ትድናላችሁ ይላል። ሁለት ነገር ነው። በመመለስ ምን አለ? ማረፍ አለ። ታርፋላችሁ፣ ትድናላችኋል። ይህንን ቃል የተናገረው ደግሞ ራሱ እግዚአብሔር አምላካችን ነው። ይህን ቃል የጻፈው ደግሞ ኢሳያስ። ኢሳያስ ከአበይት ነቢያት የሆነው አንዱ ሲሆን ይህንን ቃል ጽፎልናል። ስለዚህ በመመለስና በማረፍ ትድናላችኋል። አሁን መጽሐፍ ቅዱሱ ላይ እና ከቅዱሳት መጽሐፍት ላይ ወደ እግዚአብሔር እንዴት ተመልሰው ብዙ ኃጢአትና በደል በድለው ነገር ግን እቤቱ ሜዳ ይገባኝ ብለው ወደ እግዚአብሔር ተመልሰው እግዚአብሔር ደግሞ እንዴት እንደማራቸው እናያለን። በዚህ በአዲስ ኪዳን ላይ ስንመጣ በዚህ በሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ አንዲት በኃጢአት ውስጥ ያለች ሴት እናገኛለን። ይቺ ሴት ስራዋ ጸያፊ ስራ ነው። የምትሰራው ስራ ቁብ አልጠጣበትም። የምትሰራው ስራ ማህበራዊ ዘንድ የሚቀለቅላት አይደለም። ስራዋ ጸያፊ ስራ ነው። ስራዋ የዝሙት ስራ ነው። ስራዋ ማታ ማታ ቀን ቀን ቤቶቿን ዘግታ ልክ 12 ሰዓት ላይ ሲሆን ቤቶቿን ትከፍታለች። ቤቶቿን ከፍታ ስትጨፍር ስትደንስ እንዲሁ ታድራለች። እንዲህ እንዲህ እያለች ስትኖር አንድ ቀን የቤቷ መጋረጃ ከፈታ አድርጋ ስትመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ከድንግል ማርያም ተወልዶ በምድር ላይ በሚመላለስበት ጊዜ መኳንንቱና ባለስልጣኑ ሹማምንቱ ከእነሱ መካከል ስምዖን የሚባለው በቤቱ ድግስ ደግሶ ክርስቶስ ይዞ ሴት ተመለከተችው። አሁን አስተውሉ፣ ድግስ ደግሶ ክርስቶስን በቤቱ ይዞ የሚሄደው ማነው? ስምዖን የሚባለው ሰው። አሁን እቺ ሴትም ተመለከተችው ክርስቶስን። ቆይ አለች፣ እኔ መቼ ነው ወደ እግዚአብሔር ቤት የምመለሰው አለች። እስከ መቼ ነው በዚህ ኃጢአት የሚቀጥለው? ቅዳሴ አላስቀድስም፣ አልጾምም፣ አልጸልይም፣ አስራት በኩራት አላወጣም። ያለሁት በኃጢአት ነው፣ በኃጢአት ታስሬያለሁ፣ ወደ እግዚአብሔር አልተመለስኩም። መቼ ነው የምመለሰው አለች። መስታወት አመጣችና ፊቷን ስትመለከተው የሚያምር መልክ አለ፣ የሚያምር ጸጉር አለ። ወዲያውም እንዲህ አለች፣ ይህ አካል ይሞታል፣ ይበሰብሳል፣ አፈር ይሆናል። ስለዚህ ነገ ወደ ገሃነመ እሳት ከመግባቴ በፊት ወደ አምላኬ መመለስ አለብኝ አለች። ከጭፈራው መመለስ አለብኝ፣ ከዝሙቱ መመለስ አለብኝ አለችና ወዲያውኑ ቆረጠችና ወደ እግዚአብሔር መመለስ አለብኝ አለች።
የተመጣችሁ ርስመ ነው ልትመለስ ነው ወደ እግዚአብሔር እንጂ ትናንትና ያለችው ኃጢአት ውስጥ ነው። ይችን ማንነቷን እናያለን። አሁን ያው ማለት መመለስ ነገ አይደለም፣ መመለስ ተነገ ወዲያ አይደለም፣ መመለስ የሚቀጥለው አይነት አይደለም። የመዳን ቀን ዛሬ ነው። እባካችሁ ዛሬ ተመለሱ። በኃጢአት ውስጥ ያላችሁ ሰዎች ነገን አናውቀው፣ መቼ እንደምንጠራ አናውቀው። እባካችሁ እድላችሁ ያለው ዛሬ ነው። ዛሬ ወደ እግዚአብሔር ተመለሱ። ዛሬ ወደ ንስሐ ግቡ። ዛሬውን ተጸጸቱ። ዛሬ አሁን እንጠራ እንችላለን። እግዚአብሔር አሁን ሊወስደን ይችላል። ይቺ ሴትም ውሳኔው አሁን ነበረ፣ ነገ አይደለም ያለችው። አይ ይህን ወጣትነቴ ጨርሼ ጨፍሬ ደንሴ አይደለም ያለችው። እኔ ዛሬውን ወደ እግዚአብሔር እመለሳለሁ አለችና ወሰነች። ደግሞም አለች ደስ የሚለው ነገር ወደ እግዚአብሔር ቤት ሲሄድ ባዶ እጄን አልሄድም አለች። ወደ እግዚአብሔር ስጦታ ይዤ ነው የምሄደው አለች። የሚገርም ነው። ስለ መባና ስለ ስጦታ ስለ አስራት በኩራት እያስተማረች ነው። ምን አለች? ወደ እግዚአብሔር ቤት ሲሄድ ባዶ እጄን አልሄድም አለች። ይቺ ሴት ደግሞ ነጋዴ አይደለችም፣ ገንዘብ የላትም። ነገር ግን በቤቷ ውስጥ በውድ የተገዛ ሽቶ አለ። በ300 ብር የተገዛ ስሩት። 300 ብር ዛሬ 300 ዶላር በኢትዮጵያ ሲመነዘር ስንት ነው? ያው በዛ ዘመን ደግሞ ያለውን ደግሞ አስሩት። ይህን ሽቶ ይዛ ስትሄድ ሰይጣን ዳይኖስ መንገድ ላገኛት። እንደ ምነው አለባበስሽ ተቀየረ አላት። ምነው እንግዲያ መጥቶብሻል እንዲ አላት። አዎ ልጁ እንግዳ መጥቶብኛል አለች። አዎ ልሄድ ነው። ዳግሎስ ተናግሯል። አሁን ልትመለስ ነው ወደ እግዚአብሔር? እንዴ ምን ነው ትናንትና ጫጭ ልብሶች ነው የምትለብሹ? ትናንት ወንዶችን የሚስብ ልብስ ነው የምትለብሹ? ዛሬ ግን ምን ነው ለሰውነትሽ ተከናንቧል? ወደ ስልቴጅ ነው ደግሞ ማለት ሰው ሞቶብሽ ልትቀብሪ የምትሄጂ ትመስላለሽ አላት። አዎ ኃጢአቴ ልቀብር እየሄድኩኝ ነው አለች። እህቴ ዛሬ ማለት ሲቀብረሽ ወንድም ኃጢአትን ቀብረው። እስከ መቼ ነው ኃጢአትን አዝለ የምትሄደው? እስከ መቼ ነው ኃጢአትሽን አዝለሽ የምትሄደው? እዚህ ቤተክርስቲያን ስንመጣ ኃጢአታችን ቀብረ ነው ልንሄድ ግድ ይለናል። ብዙ ጊዜ ስንመለከት ብዙዎቻችን የሰባት ዓመት የአስር ዓመት ኃጢአት ያዝን ሰዎች አለን። የአንድ ዓመት ኃጢአት ያለብን ሰዎች አለን። ካህናቱ በዚህ የተቀመጡትን አንተን ለማገልገል ነው። እግዚአብሔር የተመሰገነ ጥሩ አባት አላችሁ። እግዚአብሔር የተመሰገነ ጥሩ አገልጋይ አላችሁ። ባካችሁ እናንተ ሊያገለግሉ የተቀመጡ ንስሐ ግቡ። ስለዚህ እሷ ምንድን ያለችው? ኃጢአቴ ምንድን ነው? ኃጢአቴ ልቀብር እየሄድኩ ነው አለች። አሁን ዲያብሎስ ተናደደ። ትናንትና እኮ የምትሰሪውን ነገር አውቃለሁ አለ። ከኔ ጋር ስንት ነገር እንደሰራሽ፣ ስንት ነገር ኃጢአት እንዳስሰራሽ ታውቂያለሽ። ስለዚህ አላት፣ ይሄ ማንነትሽን ማሄጄ ለክርስቶስ ነግረዋለሁ። ለካ አለ ደግሞ ለካስ የመጣው ለበሽተኞች ነው፣ ለካስ የመጣው ለመድኃኒተኞች ነው። ስለዚህ አለ፣ ስለዚህ እሱን ሳይሆን በባለቤቱ በስምኦን ሊያደረግ አንቺን ከዛ ቤት አስባረሻለሁ። አሁን ሰይጣን ዲያብሎስ ተናደደ። ይገርማችኋል፣ አሁን እናንተ እዚህ ስለመጣችሁ ዲያብሎስ ተናዷል። አመለጠችኝ እያለ ነው። አመለጠችኝ፣ በጸበል አቃጠለችኝ፣ በጸሎት አቃጠለችኝ፣ በንስሐ አቃጠለችኝ፣ በቁርባን አቃጠለችኝ እያለ አመለጠኝ። እንቅልፍ እኮ ጭኜበት ነበረ፣ እንዳስቀልስ እኮ አድርጌው ነበረ፣ እስኪነጋ ድረስ እንዲሞቀው ባልጋ ውስጥ አድርጌው ነበረ። እሱ ግን የእግዚአብሔር ፍቅር በልጦበት ተነሳ፣ አሸንፎኝ ሄደ እያለ ዲያብሎስ አሁን እየፎከረን ያለ ውጭ ላይ በእናንተ ማምለጥ፣ በእናንተ መመለስ፣ በእናንተ የእግዚአብሔር ልጅ በመሆን ዲያብሎስ አሁን ውጭ እያፎከረ እየተናደደ ነው። ክብር ምስጋና ለእርሱን። አመልጣችሁታል፣ ተመልሳችኋል። እግዚአብሔርን አመስግኑት። ከራመስግኑት እግዚአብሔር አሁን እጅ ስትቆጣ ተነስታለች። ዲያብሎስን ተቃወመች። አሁን እየሮጠች የምትሄደው እየሮጥ ስትሄድ ግራና ቀኝ ድምፅ ሰማች። ምንም ዘማዩዋ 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 አፈ እሷን ቆመች። ቆሞ ያለች ዝሙት የሰራሁት እኔ ብቻ ነው ያለች። መኳንንቱ፣ ባለስልጣኑ፣ ሹማምንቱ እነዚህ ሁሉ ከኔ ጋር ዝሙት የሰሩ ሰዎች ለምን እነሱ ዘማ ያልተባሉ? ዓለም ግን ለምንድን ነው ይህን ስም ለእኔ ብቻ የሰጠችኝ አለች። አስተብ እቺ ሴት ይዛ የምትሄደው ስም ዘማዊ የሚል ስም ነው ይዛ የለችው። በኋላ ምን ስም ይዘ እንደምትመጣ እናያለን። አሁን ይህ ግድ የለም አለች። አሁን ግራና ቀኝ ይጮህባታል። ይቺ ቤት ቤቷን ዘግታ ነው የምትውለው። ሰው መንገድ ላይ እንዳያገኛ ይሰርቧታል። መጨረሻ ላይ ግራና ቀኝ ዘማች ናት። አይ ግድ የለም አለች። እኔ ግንኙነቴ ከማን ጋር ነው? ግን አሁን ከኋላ ብዙ ነገር ይሆናል። የእሷ ብሎ ጸበል ጠጪ አስቀዳሽ፣ እሷ ብሎ አስቀዳሽ፣ እሷ ብሎ ጿሚ፣ እሷ ብሎ ቆራቢ ብለው የሚያጎበርሟሉ። እግዚአብሔር ጠራሻ
እግዚአብሔር ፈታሻል። እኛ ከኋላ ሌላ አጀንዳ ስሙን እግዚአብሔር ነው የጠራን። በቃ እግዚአብሔር ስለጠራን ብዙ ነገር ሊኖራችሁ ይችላሉ። ከኋላ ብዙ ነገር ታፔላ ሊሰጧችሁ ይችላል። ግንኙነታችን ከማን ጋር ነው? ከአማኑኤል ጋር ነው። ከድንግል ማርያም ልጅ ጋር ነው ግንኙነታችን። መጨረሻም ሄደች፣ እሷ ሄደችና ማን ቤት ነበረ እየሄደች ነው እንግዲህ አንዴ ደስ ስትሉ ተቃሉ ጋር ያላችሁ እግዚአብሔር የተመሰገነ ነው። ስለዚህ ላቋርጥ ነበር እንትን እያላችሁ ነው ማለት ነው። ማን ቤት ነበረ? ስምዖን ቤት። ስምዖን ቤት ሄደችና በሩን አንኳኳች። በዛ ትልቅ ድግስ አለ፣ ክርስቶስ በዛ ተገኝቷል። ሄደችና በዛ በሩ ስታንኳኳ ስምዖን መጣና በሩን ከፈት ሲያደርግ ያቺ ዘማዊ ሴት ናት። ስዲያ አንቺ ምን ትሆኝ ነው በዚህ መጣሸዋለ? ስራሽን እኮ ታውቂዋለሽ እኮ አለ። ታውቃለሽ፣ እኛ ከቁሙ አብረንሻል፣ ከድሮ አብረንሻል፣ ከማህበራዊ ዘንድ አብረንሽ፣ ማንም እንኳን ቡና ጠጨልሽም፣ እንዴት በዚህ ቤት ትመጫለሽ አላት። እንዴት አንቺ ኃጢአተኛ ነሽ ታውቂያለሽ፣ እኛ በመንገድ ላይ ሰላም አንልሽም፣ ውሃ እንኳን ቀትር ላይ ሄደሽ ምትቀጁ፣ ማንም የማይጠራሽ ሁሉ የናቀሽ የረከስ ሴት ናት። ለመሆኑ አላት፣ ለመሆኑ በዚህ ቤት ያለው ማን ነው ታውቂያለሽ አላት። በዚህ ቤት ያለው ማን ነው? በዚህ ቤት ያለው ኦሮሞ ነው፣ አማራ ነው፣ ጉራጌ ነው፣ ትግሬ ነው፣ ሀዲያ ነው። የማይ እኛን ለማዳን ቋንቋ የማይጠይቀን እኛን ለማዳን ብሔር የማይጠይቀን የሰራዊት ጌታ እግዚአብሔር አምላካችን ነው። ለመዳን ቋንቋ እንጠይቅም ወገኖቼ። ዓለም ዛሬ ቋንቋ ትጠይቃለች፣ ዓለም ብሔር ትጠይቃለች፣ ዓለም ነገር ትጠይቃለች። የሰራዊት ጌታ ግን መመለሳችንን ብቻ ነው የሚፈልገው። ምድረ ይባለው መመለሳችንን ብቻ ነው የሚፈልገው። እዚህ ውስጥ ብሔር አይደለም የሚፈልገው፣ ቋንቋ አይደለም፣ ትግሬ፣ አማራ፣ ኦሮሞ አይደለም የሚለው። ሰው መሆናችንን እና መምጣታችንን መጽናታችንን በደላችንን አምነን መምጣታችንን ነው። ስንመጣ በሩ ይከፈትልናል፣ ልጆቼ ብሎ ይቀበለናል እግዚአብሔር እንጂ በብሔር ቢሆን ኖሮማ በቋንቋ ቢሆን ኖሮ አለል የተበላላች ነው። ይሄ አይደለም ደስ የሚለው ነገር። እኛ አንድ ነገር ልንገራችሁ፣ እኛው እዚህ ጋር ምናልባት ዓለም የሰጠችን ነገር ብሔር፣ ቋንቋ፣ ጎሳ ሊሆን ይችላል። ነገር ግን በአሁኗ ደቂቃ ወይም በዚች ቤተ መቅደስ ውስጥ በክርስቶስ ክርስቲያኖች የሆንን እህትማማቾች እንድማማቾች ነው። አንድ አይነት መልክ ያለን እማንለያይ፣ አንድ ከካህኖች ከአባ እጅ ስጋው ደግሞ የምንቀበል ከዲያቆናቱ ፈር በመስቀል ደሙን የምንቀበል እንዴት ነው ሆነን መለያየት የምንችለው? አንችልም እኮ በአንድ በመስቀል በአንድ በካህኖች ያሉ ስጋው ደግሞ እንቀበላለን። እንለያይ እንኳን ብንል አንችልም፣ እህትና ወንድማማቾች ነው። ስምዖንም አለ እና በዚህ ቤት ማን እንደ ታውቂያለሽ አላት። በዚህ ቤት ያለ ያቃጥላል፣ አንቺን አይፈልግሽም፣ በይ ከዚህ ውጭ አለና በወንበሯ ላይ ዘጋ። ዘግቶ ተመለሰና ቤት ውጭ አለ። ከቤት ማናል ስምዖን አለው ክርስቶስ በውጭ ከማጋር እየተነጋገርክ ነበር አለ። አንዴታዊ ተዋት፣ አንድ የማታስፈልግ ሴት ናት፣ ለአንተ የማታስፈልግ በደለኛ አንድ ርካይ ሴት ናት። ሽቶንም ሸኝቻታለሁ። ስምዖን ለእኔ ሁሉም ያስፈልጉኛል፣ ለእኔ ሁሉም ያስፈልጉኛል። ጥራት አለ። እሷ ሂጂ ብሎ በሩ ሲገዘጋባት አይ በቃ ብላ ተስፋ ቆርጣ ሄደች። የክርስቶስን መልስ እየጠበቀች ነበረ። እንቺ ለመመለስ ነው አይመጣችሁ ተስፋ ለቆ አይደለ እሱን ሳላገኘው አልሄድም ብላለች። ዛሬም ሳናገኝ ሳንታጠብ ንስሐ ሳንገባ እንዳንመለስ አደራ። መጨረሻ ላይ እሷ እየጠበቀች ነው ስምዖን ስምዖን እኔ የመጣሁት ለበሽተኞቹ ነው፣ ለእኔ ሁሉም ያስፈልጉኛል፣ ስለዚህ ጥራልኛ ነው። በሩን ከፈተላታ ነው። ስምዖን በሩን ከፈተ። የሚያሳዝነው ነገር ደስ የሚለው ነገር እንደገባች ብዙ መኳንንትና ባለስልጣን ተደርድረዋል። እንደገባች በክርስቶስ እግር ላይ ፍት አለች። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ጀምሮ ተመልኩት። እኔ ይህን ከመሳነቀው ይቺ ሴት ምን እንደምትል ታውቃላችሁ? ምንም አትልም ነበር። እንባ ብቻ ነው የምታፈሰው። ላይ እጠበኝ፣ ቆሽሻለሁ ነው የምትለው። እኔ በደለኛ ነኝ፣ ኃጢአተኛ ነኝ እያለቀሰች ነው። እንባ አታሰማ። እንዲህ ተደርጌያለሁ፣ እንዲህ ሆኛለሁ፣ ሰው እንዲህ አድርጎኛል፣ በድሎኛል፣ እንዲህ ሰዎች አግለውኛል አትልም ነበረ። አንተ ሁሉን ታውቃለህ፣ እጠበኝ፣ ቆሽሻለሁ እያለች በጉራይ እንባ ታነባለች። አስሙት። ያ ትናንትና ረጅም የነበረው ጸጉሯ እንባ በጉራይ ሲፈስ የክርስቶስን እግር ባለጠፈው ጊዜ
ጨርቃ ያዘችው ነበርና በጸጉር ውስጥ ትታገው ጀመረች። አስቡት፣ ያ ትናንትና እኩል ተኩል የነበረው አይን በክርስቶስ እግር ላይ እንባ ማርማት ጀመረ። ያ ትናንትና ቻፕስቲክ የተቀባው ከንፈር ዛሬ ግን አቧራ የልቁትን የክርስቶስን እግር መሳም ጀመረ። እግሩ ትስመዋለች፣ ታለቅሳለች፣ እግሩ ላይ ወድቃለች፣ ስቅስቅ እያለች ድምፅ ሳታሰማ እንባ ብቻ በክርስቶስ ላይ ታነባ። ይህን ጊዜ ስምዖን እንዲህ አለ፣ አምላክ አይደለም ማለት ነው እንደ ይችን ሴት እንዴት ማወቅ አቃተው? እኛ እንኳን እናውቃታለን፣ የእኛ ልጆች ያውቋታል፣ በሚዲያው ትታወቃለች። እኛ ከድሮ አበረርናትን፣ እኛ ሰላም የማንላትን ሴት በእግሩ ላይ ስታለቅስ እንዴት ዝም ብሎ ይበረታታታል? ለምን አበራትን? እኔ የመጣሁት ለማን እንደሆነ ስለዚህ ለበሽተኞች። ዓለም እንዲህ ናት፣ ዓለም ታገላለች። በእግሩ ላይ ስታለቅስ እሱ እኛ የምናቃትን የተናቀችውን ሴት እንዴት ዝም ይላታል ብሎ ስምዖን በሆዱ ሲያውሩ መረር ስምዖን አለ። እስኪ አንድ ጥያቄ ልጠይቅህ። ለአንድ ሰው አንድ ባለጸጋ ባለሀብት መጥቶ ለአንዱ 500 ለአንዱ 200 ቢሰጣቸው መጨረሻ ላይ ነፃ ሊተውላቸው የትኛው ይደሰታል? የትኛው ይደሰታል? ባለ 500 ለካ ባለ 200 ኃጢአት ነው። እዚህ ውስጥ ከኔ ጀምሮ ወገኖች 20 ኃጢአት ያሰራ ተውት፣ እስኪ ሁለት ኃጢአት ያሰራ ፊቱ ያውጣስ። ማን ያልበደለ አለ ትናንትና? ማን ያልሰረቃል? ማን ያላሻል? ትናንት ማንም ያልበደለ የለም። ከሰው ወገን ከእመቤታችን ከድንግል ማርያም ውጭ ማንም ያልበደለ ሰው የለም። ስለዚህ እግዚአብሔር ይቅር ባይ ነው፣ እግዚአብሔር መሐሪ ነው። ስለዚህ እንዴ ተመለሽ። መጨረሻ ላይ መጣች ራሷን ስታገባ እንዲያላት ሂጂ፣ ኃጢአት ይስተሰር ይሆንሻል። ከዚህ በኋላ ሂጂ፣ በሰላም ሂጂ፣ ኃጢአት ይስተሰር ይሆንሻል ብላ ዘማሪ የሚለውን ስም ይዛ መጣ። ደስ የሚለው ነገር ማርያም የሚለውን የእናቱን ስም ይዛ ሄደች። ክብር ምስጋና ለሱ ይሆን። ህይወትሽ ተቀይሮ መመለስ አለብሽ። ትናንትና ሌባ ተብለሽ ይሆናል፣ ዘማዊ ተብለሽ ይሆናል፣ ሀሜተኛ ተብለሽ ይሆናል። ዛሬ እዚህ መተሽ ስትሄጂ ግን ህይወትሽ ይቀየራል። ህይወትሽ ተቀይሮ ስምሽ ተቀይሮ ታድሶ የእግዚአብሔር ልጅ ሆነሽ ትሄጃለሽ። ክብር ምስጋና ለሱ ይሁን ወንድሜ። እንደዚህ ስለዚህ ሴት መታ ይቅር አራት ተፈወሰች። ሌላው ሰዓት እኔ ብዙ መሄድ ስለማልፈልግ ነው። አንድ ታሪክ ላንሳላችሁና ትምህርቴን አጠቃላለሁ። ሌላው ከዚህ ቅዱሳት መጽሐፍት ላይ በዚህ ከቤተክርስቲያናችን ቅዱሳት መጽሐፍት ቆሮንቶስ ቅዱሳ ላይ ነው የምናገኘው። በዚህ ላይ የምናገኛት ሴት ደግሞ አንድ ሴት እናገኝ። ይህች ሴት ደግሞ እግዚአብሔርን የምትፈራ የምታስቀድስ፣ የምትጾም፣ የምትጸልይ፣ አስራት በኩራት የምታወጣ ሴት ነበረች። ነገር ግን በዚህ ዓለም ስንኖር እቺ ሴት ባለጸጋ ሀብታም ሴት ናት። ገንዘቧን ቤተክርስቲያን በማሰራት ድሆችን በመጎብኘት ካህናቱን በመጎብኘት የምትኖር የምትደግስ ሴት ናት። ህይወቷን በቤተክርስቲያን የምታሳልፍ ገዳም በመሄድ የምትታወቅ በመጾም የምትታወቅ በማስቀደስ የምትታወቅ በቤተክርስቲያን ውስጥ ሁሌ ደርሳ የምትገኝ ሴት ናት። አንድ ቀን ማግኘትና ማጣት አለና ገንዘቧ በሙሉ አለቀ። ገንዘቡ አለቀና እቤት ባዶ እጇ ቁጭ አለች። ሌሊት ከካህናቱ ጋር ነበር የምትገኘው። ጽጌ ጾም ላይ አትቀርም። ማህሌቱ ላይ ሌሊት ተነሳ ከካህናቱ ጋር እያደረች ለተራበው ስታበላ ስታጠጣ ራቤ ለአራቱ ትሰጣለች። ገንዘቡ አለቀ። ቤተክርስቲያኑን ታሰራለች። አሁን ቤቷ ውስጥ ባዶ እጇን ቁጭ ብላ ተርባ ተራዋ ቁጭ አለች። የምትለብሰው አጣች። የምትወርሰው አንድ ጉርሻ አጣች። እኛም አንዳንዴ ችግር አለብን፣ አገልጋዮች ችግር አለብን። አንዳንዴ የሰንበት ትምህርት ቤት ሰባኪያን ወንጌል፣ አንዳንዴ ማህበር የምጠጡ አባቶች፣ እናቶች፣ እህቶች፣ እኛም ትልቅ ችግር አለብን። ቤተክርስቲያን ከእኛ ጋር ሲያስቀድስ የነበረ ሰው፣ ማህበር ሲጠጣ የነበረ ሰው ሲቀር ምን ሆኖ ቀረ ብለን ታሞ ነው ተቸግሮ ነው ምንድን ነው ብለን አናምረ ደቅማችሁ ይላሰጠ እየጨረስ መጨረሻ ላይ ይቺ ሴት እንዲደርስላት ጠፋ። አንድም ሰው ወደ እሷ መሄድ ጠፋ። መጨረሻ ላይ ዲያብሎስ ጥሩ አባት መስሎ ወደ እሷ ሄደና ስሜ አላት ቅድስት አትናስያ ትባላለች። አትናስያ ያቺ ቅዳሴ ማስቀደስ፣ ያቺ መጾም፣ ያቺ አስራት በኩራት ማውጣት፣ ያቺ ቤተክርስቲያን ማነጽ፣ ይኸው ምን ጠቀመሽ? ገንዘብ ይጨረሳ አለ ዲያብሎስ። አስተውሉ ዲያብሎስ እንዴት እንደሚያደርግ። ምን አለ? ያቺ መጾም፣ ያቺ ማስቀደስ፣ ያቺ መጸለይ፣ አስራት በኩራት ማውጣት፣ ይኸው የዳረገሽ ለዚህ ነው። ምን አደረገልሽ?
እግዚአብሔር ቤተ ክርስቲያን ምን አደረገልሻል? ዛሬ እንዳይኖርስ እንዲላ እስከ ዘጠኝ ሰዓት ትጾማለህ፣ ትጸልያለህ፣ አስራ በኩራት ታወጣለህ፣ ነገር ግን ፈተና ይመጣብሃል አለ። እንዲህ እያለ ይኸው እነመቀ ነከሌ አይጾሙ አይጸልዩ፣ ቤተክርስቲያን አስራ በኩራት ያወጡ፣ ይህም ባለፎቅ ናቸው፣ የመኪና ዕዳ የለባቸው፣ የቤት ዕዳ የለባቸው፣ ብዙ ኖራል አላቸው። አንተ ከመጣ 10 ዓመት ነው። ይህም ገንዘብ ታወጣለህ፣ ትሄዳለህ፣ ትጾማለህ፣ ነገር ግን ያው ከችግር መውጣት አልቻልክም እያለ ዲያብሎስ ባንተ ላይ ሹክ ይልሃል። አትስማው፣ አትስማው። የአንተ ህይወት ነው የተመለሰው። እንዳንተ ያለ ሀብታም ማናለ? እንዳንተ የታደለ የለም። አንተ የዘላለሙን ጌታ ነው ያስተው። እሱ ገንዘብ ታቅፎ ሊሆን ይችላል፣ ፎቅ ታቅፎ ሊሆን ይችላል። እኛ ግን አማኑኤል እንደያዝ ነው። ክብር ምስጋና ለሱ። መጨረሻ ሄድና ሄደች። እንዲህ ሲላት አሁን እንዲያ አሁን ገንዘብ ማግኘት ትፈልጋለች ወይስ አትፈልግም ማለት ነው። እዚህ ውስጥ ገንዘብ ማግኘት ትፈልጋላችሁ ወንዶች? እስኪ ገንዘብ ማግኘት ትፈልጋላችሁ? እስኪ ከወንዶች እንትን ይወጣ ገንዘብ ይፈልግ ከወንድ የለም። እስኪ ከሴቶ ገንዘብ ይፈልግ። እኔ ታደጋለ አሯሽ ገንዘብ ቢመጣ እኮ ቤተክርስቲያን እናሰራለን አይደለም? የተራቡትን እናበላለን። ገንዘብ ያስፈልጋል። ግንስ ገንዘቡ ቤት ይምጣል? ሰው እየገደልን ቋንጃ እየቆረጥን እየዘረፍን ዝሙት እየሰራን ከሆነ ግን እግዚአብሔር አይቀበሉ። ስለዚህ ዝሙት እየሰራሽ አላት። ሌላውን ትናንትና የምታስቀድሰው ሴት፣ ያቺ ሴት፣ ጥሩ የሆነችው ሴት፣ ቤተክርስቲያን ተፈቋት የምታወጣ ሴት ገንዘብ የላትም። ስለዚህ ላይ ቡና ቤት ሊጋላትና ቡና ቤት አመቻችላት። ወዲያውኑ ወደ እሷ ወንዶች መጎረፍ ጀመሩ። ያቺ ትናንትና ዘምራ ዘምራ የማጠግበው አስቀድሳ አስቀድሳ የማጠግበው ሴት ቡና ቤት ገባች። ለሊት ተነሳ ቤተክርስቲያን ለካካካሉ ጋር ምትመጣው ዛሬ ግን ለጥብራ ስትጠጣ ስትጨፍራ ብራ ዝሙት የሰራች መኖር ጀመረች። መጨረሻ ላይ ግን አስራት በኩራት ማውጣት ጥቅሙ እንደሆነ እዚህ ጋር እናገኘው ነው። ለካ አስራት በኩራት ማውጣት ዋጋን ወደ እግዚአብሔር መመለስ ንሳ ስንገባ ደግሞ አንዴ ተመዝግበናል እና ይቺ ሴት በኃጢአት ውስጥ ስትወድቅ እግዚአብሔር አምላክ ተመለከተ። እግዚአብሔር ተመለከተ እና ዮሐንስ አጼርን መነኩሴ ነው ከገዳ ወጣሮ ሂድ፣ አትናስያ ከእኔ ወጣለች፣ ወደ እኔ እንድትመለስ አንጣል እየባክን አለውና ዮሐንስ አጼርን ወደ እሷ ቤት ልኳ። ዮሐንስ አጼር ሲመጣ ገሯን ታጥባ ከገውን ሰድር ለኩሳ አልጋ ላይ ወጣች። ዮሐንስን በፊት ለፊቷ ሆኖ ስቅስቅ ብሎ ያለቅሳል። ምንድን ነው የሚያስለቅስ አለች። ወይስ ገንዘብ የለም አለች። የሚያስለቅሰኝማ አንቺ የእግዚአብሔር ስትሆኝ ትናንትና ዘምረሽ ዘምረሽ የማንጠግዩ ዛሬ ግን በሰይጣን ዲያብሎስ ተይዘሽ በላያሽ ላይ 40 የሚሆኑ ጋኔኖች እያስታኩና እየሳቁ ትናንትና አመልጣን ነበር። ትናንት አስራት በኩራት እያወጣች እየጾመች በጸበል እየተጠመቀች ንስሐ ገብታ ለዘላለም ከክርስቶስ ጋር ልትኖር አመልጣን ነበረ። ዛሬ ግን ከእግዚአብሔር ቤት አውጥተናት ኃጢአት እያሰራናት ለዘላለም በጋለ እሳት ከእኛ ጋር እንድትቃጠል አድርገናታል እያሉ 40 ጋር እየሳቁና እያስካኩ ሲወጡ ይታይናል። ስንት ጋር እንኳን አርባ ጋር የሚቆ ዛሬ ወደች ክፉ ጎረቤት እኮ አንዱ እንኳን ያስጨንቃል። መጨረሻ ላይም አንቺ ትናንትና ዘመረሽ የማጠግ የነበረች ትናንትና የእግዚአብሔር ልጅ ነበር ሲላት ወደ ትዛ ትናንትና በቤቷ ጸበል ነበር የሚረጨው፣ ዛሬ ግን የድራፍት መራጫ ሆነ። ትናንት መዝሙር ነበር የሚከፍተው፣ ዛሬ ዘፈን ሆነ በቤቱ የሚከፍተው፣ የውስኪ መራጫ ሆነ። መጨረሻ ላይ አባ አለች አባ እንደገና መዳን ይቻላል። ይቻላል እንዴ? አዎ ይቻላል። እንደገና መዳን ይቻላል። ከወደቁ በኋላ እንደገና መዳን ይቻላል። አዎ ከዝሙቱ ከዘፈኑ ከኃጢአቱ እንደገና የእግዚአብሔር ልጅ መሆን ይቻላል። ለዚህ ነው መጽሐፍ ቅዱስ ይላል በዚህ በመጽሐፍ ምሳሌ ምዕራፍ 25 ላይ ከቁጥር 2 ላይ ነገስታት የሰው ክብር ይገልጣል፣ እግዚአብሔር ግን ነውርን ይሸፍናል ይቀርናል። ሌላ አንድ አባት ጎርጎሬ ዘኑሲስ የተባለው አባት አንድ አባት ሄደው ጠይቋቸው፣ ምን በር ለአንተ ኃጢአተኛ የሚባለው ሰው ምን አይነት ሰው ነው ሲላቸው፣ ለእኔ ኃጢአተኛ ሰው ምለው እግዚአብሔር ይቅር አይለኝም የሚል ሰው ነዋል። ምና እግዚአብሔር ይቅር አይለኝም የሚል ሰው ለእኔ ሰው ነው ኃጢአተኛ። አዎ እግዚአብሔር መሐሪ፣ እግዚአብሔር ቸር አባት፣ እግዚአብሔር ምሕረቱ ብዙ ነው። እንዲስላችሁ ግን እንዲሁም ዘንቦብሽ ነው እንደዛ እንዳት ምሕረቱ ብዙ ነውና ይቅርታ
ደግሞ ዳታችን ታንዲ አሁን አላማችን ባጣው ውስጥ ያለን ሰዎችን እንወጣ ወደ ንስሐ እንመለስ እግዚአብሔር ታችሁ መጣችሁ መጣችኋል በንስሐ አጥማችኋል ያ የተጠመቃችሁ ንስሐ ይገባችሁ መልካ የቀራችሁ ማን ግዚያችሁ ተጠቃሙበት እዚች ሴትን ያቃው እንደገና ይቻላ ሲላ አባች ዛሬው ነው መመለስ እንፈልጋለሽ መጣቁ እንደተደረደረ ብሩ ካዘው ውስጥ እንዳለ መቀየሪያ ልብስ ሳትይዝ ይችን የለበሰቻችን ብቆ እንደለበሰች እየሮጠች አባ ጠብቁኝ አባ መፈታት አለብኝ እያለች ሰውነቷን ጋሬጣ እየቀደደው ልብሷ እየደማ መጨረሻ ላይ ልክ ገዳም ቀረረሱ ገዳም ጋር ሲገቡ በገዳም ፍሮንጅ የለም በገዳም ልብስ የለምና አሸዋውን ደልደል አድርግና በያንቺ እዚ ላይ ተኝ ብለው ብዙ ጊዜ አባቶች ከቅዱሳን ከእግዚአብሔር ጋር በጸሎት ነው የሚኖሩት ዮሐንስ ሲጸልይ መልአክ ሲወጡና ሲወጡ ተመለከተ። መጨረሻ ላይ ለካ ዮሐንስ ጸልዮ ሲመጣ ዞር ብሎ ሲመለከት ቅድስት አትናስያ ከዚያ ነው ሞት ተለይታለች። ዮሐንስም አዘነ። ጌታ ሆይ እንዴት ሳትፈታ ትወስዳታለህ አለ። እንዴት ሳትፈታ ገና እኮ መድረሷ ነው ስግደት ወይ ሳትሰጣት እንዴት ትወስዳታለህ? ስትመለስ ነው ከቤት ስትወጣ ያኔ መንገዳን እሷን ጨርሳለች። ስለዚህ ደስ ይበል አሁን እሷ በእና አብርሃም በእና ይስሐቅ ቅርብ ያለችው አለ ክርስቶስ ጋር ነው ሲሆን ስለዚህ ዛሬ ንስሐ ገባ ሰው እግዚአብሔር እንመለስ ንስሐውን ስንመጣ ደግሞ ቀድም እንደነገርኳችሁ አስራቱ እግዚአብሔር ሆኖ ይዘን መተን ለእግዚአብሔር ለእግዚአብሔር ሰጠን የቄሳርን ለቄሳር አድርገን ወደ እግዚአብሔር መተን ንስሐ እንድንገባ እግዚአብሔር አምላካችን ይርዳል። ረጅም ሰዓት ነው የሄድኩት መቀጠል ይችል ነበር ይበቃናል። ያስተማረን የመከረን የአባቶቻችን አምላክ ብሎ እግዚአብሔር ዘላለም ተመሰገን ይሁንልን። የእናታችን የቅድስት ቅዱሳን ድንግል ማርያም መመለስ ለማይነትነት ክሮ አይለይም። በመመለስና በማረፍ ትድናላችሁ። ያስተማረን የመከረን እግዚአብሔር ዘላለም ተመሰገን ነው። ስብሐት ለእግዚአብሔር። ሰላም ማራችን ለመንፈስ ማክበር ቃልዮትን ያሰማለን ቃልዮትን ያሰማለን። እኛም ደግሞ 30 60 ዓመት ያማረ ፍሬ እንድናፈራ እግዚአብሔር አምላካችን ይርዳል።